ዛሬ ሁለተኛ ቆሮንጦስ ነው በልቤ መንፈስ ቅዱስ የሰጠ መልእክት አለ በሁለተኛ ቆሮንጦስ ምዕራፍ ሁለት ቁጥር አምስትን ነው ማካፈላችሁ ሁለተኛ ቆሮንጦስ ምዕራፍ ሁለት ቁጥር አምስት ነገር ግን ማንም አሳዝኖ ቢሆን እንዳልከብድባችሁ በክፍል ሁላችሁን እንጂ እኔን ያሳዘን አይደለም እንደዚህ ላለ ሰው ይህ ከእናንተ የምትበዙት የቀጣችሁት ቅጣት ይበቀዋልና እንደዚህ ያለው ሰው ከልክ በሚበዛ ሐዘን እንዳይዋጥ ይልቅ ተመልሳችሁ ይቅር ማለት ማጽናናት ይገባችኋል ስለዚህ ከእርሱ ጋር ፍቅርን እንድታጸኑ ለምናችኋለሁ ስለዚህ ደግሞ ጽፌ ነበርና በሁሉ የምትታዘዙ እንደሆናችሁ የእናንተን መፈተን አውቀ ዘንድ ሐሳቤ ነበር እናንተ ግን ይቅር የምትሉትን እኔ ደግሞ ይቅር እለዋለሁ እኔም ይቅር ካልኩ ይቅር ያልኩትን ስለ በክርስቶስ ፊት ይቅር ብያለሁ በሰይጣን እንዳንታለል የእርሱን ሀሳብ አንስተውም ነው ይህን ክፍል ነው ዛሬ የምናጠናው እግዚአብሔር አንድ የዩኒቨርሲቲ ተማሪዎች እንዳገለግል ጠርተውኝ እስከዛ ያዳረሰውም አንዱ ያደረገውን እና እንደምታውቁት ከቤተሰብ ተለይተው ዩኒቨርሲቲ ይገባሉ እና ሙሉ ነፃነት ያገኙ ነው የሚመስላቸው ለምን የወላጅ ቁጥጥር የለም ስለዚህ በኢንተርኔት አንዳንድ ፌስቡክ የማይነካውን ሁሉ የሚነካኩት ያኔ ነው እና ጓደኛ ነው ልክ ከጎጆ ርቃ እንደምትበር ወፍ ነፃነት ይሰማቸዋል ግን አንዳንዶች ሳያውቁ በክፉ ይጠመዳሉ እና አንዱ የክርስቲያን ልጅ ነው ግን በኃጢአት ውስጥ ወድቋል እና የሰማው ከልጅነት የሰማው ጀምሮ ቃሉ ይወቅሰዋል በኃጢአትም ደግሞ ወድቋል በዚህ መሀል ራሱ ሊፈነዳ ትንሽ ነው የቀረው በጭንቀት እንዳይናገር የእሱ ቢጤ ናቸው ጓደኞቹ ዝም እንዳይል መንፈስ ቅዱስ ይወቅሰዋል በጣም እኔ ይህን አላቅም በእውነት እና ለሰብካቸው ጀመርኩ እንደ አጋጣሚ በእርግጥ በእግዚአብሔር ፕላን ይመስለኛል ስለ ምህረት ነበር ምሰብከው እና ስለ እግዚአብሔር የደሙ የክርስቶስ ደም እንደሚያነፃ ምረቱ ለዘላለም እንደሆን ሰው ስትንፋሱ አፍንጫው ላይ ካለ እግዚአብሔር ሁሌ እንደሚምረው አይነት ነው ስብከቴ እና ይገርማችኋል ሳየው። እምባው መቆም ያለው ይሄ ልጅ ምን ሆኖ አለላለው በስብከቴ ማህል ነው ሌሎች አሜን ይላሉ ተፈታዋል እሱ ብቻ ከመጠን በላይ ያለቅሳል። እና ልክ ስብከቴን ሲጨርስ ቀስ ብሎ ሽልክ ብሎ ቄስ ስለ እግዚአብሔር ለምን አለ ወደ ቤት ሰደኛለ እንዴት ነው ወደ ቤቴ መውስድ ራሴ ላጠፋ በጭንቀት ልፈነዳ ነበር ይህ የምትናገረው ቃል ነጻነት አወጣኝ እኔ እኮ ኳደለውም ኢየሱስ እኮ ነው የሚያወጣ የሰበቁትም የኔ ፍልስፍና አይደለም እና ኢየሱስ ይወድሃል አልኩት በደረቱ መሬት ላይ ወደቀ እኔን ይወደኛል አንተን ይወድሃል በእርግጥ የሰራውትን በደል ይቅር ብሎኛል ይቅር ብሏል አየ ደሙ ከኃጢአት ሁሉ ያነጻሃል አልኩት እንዲህ ያየሁት ፊቱ ሲቀየራ በእውነት ዛሬ እግዚአብሔር ያጽናናል በሚል መልክት ነው ማካፍላችሁ በዚህ ጉባኤ አሁንም እርግጠኛ ነኝ መልእክቴን ቀይሬ ነው በእርግጥ በወንጌሉ ላይ ሊሰብካችሁ ነበር በሮሜ መልእክት ላይ በተነበበው መልክት ነገር ግን ይህን ሁለት ቀን በዚህ ሀሳብ እግዚአብሔር ልቤን አደለ ምናልባት በዝሙት ወድቆ ምናልባት የማይገባ ነገር አድርጎ ከመጠን በላይ የሚጨነቅ ሰው እግዚአብሔር እንዲህ ዛሬ ያጽናናሃል በእውነት ይሄ አሁን ያነበብኩላችሁ ሰው ስለ አንድ ሰው ነው የሚናገረው እና አንደኛ ቆሮንጦስ ላይ ነው ታሪኩ የተጀመረው አንደኛ ቆሮንጦስ ላይ ሄዳችሁ ጊዜ የለም ለማንበብ ምራፍ አምስት ላይ የአባቱን ሚስት እንጀራናቱን አግብቶ ቤት ተከራይቶ አኖራት ክርስቲያኖች ከተባሉ ወንድሞች ከተባሉ እንጀራናቱን አገባት ማለት ነው ይሄ በብሉይ ኪዳን በድንጋይ የሚያስወግር ነው በእውነት ያደረገው እ አባቱ የተኛትን ልጁ ከተኛት ስሬት የለውም በብሉ ኪዳን ትዚህ ላቸዋል አኪጦፌል አቢሴሎም የዳይትን ቁባቶች በአደባባይ እንዲተኛ ያደረገው በዚህ ምክንያት ነው ለምን በምንም አይነት ስሬት የለውም እና አባት ዳዊትን እንዳዋረድከው አንተና አባት እንደማትታረቁ ለማወቅ እንድንፈልግ አባት የተኛቸውን ልጆ ሴቶች ተኛሉ አቢሴሎምም ሲተኛ የህዝቡ ልብ ጨከነ ለምን አባትና ልጅ ለዘላለም ተጣሉ ማለት ነው እንደዚህ ያለ ኃጢአት ነው ይሄ ያደረገው በአዲስ ኪዳን ክርስቲያን ከተባሉት የአባቱን ሚስት አግብቷት በአደባባይ ያኖራት ጀመር እና ጳውሎስ ወሬ ሲሰማ እንደዚህ ተናዶ ጳውሎስን እኔ አይቸው አላቅም በመልእክት ውስጥ ጥቂት እርሾ ሊጡን ሁሉ እንዲያቦካ አታቁምን የአባቱን ሚስት ያገባውን ዝም ብላችሁ ትታገሳላችሁ እንዲህ ያለው ለሰይጣን እንዲቀጣው አሳልፎ ይሰጥቻለሁ ማንም ሰላም እንዳይለው እና እራቆት ከዚህ ሰው ስጋውን ሴጣን እንዲቀጣው ነገር ግን ከመጠን በላይ ጳውሎስ ቢቆጣም በእውቀት የተቆጣው እዛ ሄዳችሁ ስታነቡ መንፈሱ በጌታ ቀን ይድን ዘንድ ነው ይላል የሚያስገርም መልክት ነው ሲኦል ከሚገባ በኃጢአቱ ብዛት አይቀጡ ቅጣት ተቀቶ ኢየሱስ ሲመጣ ይድን ዘንድ ነው በእውቀት የቀጣው ማለት ነው እኔ ንዳ የተወደዱ አባት አውቃለሁ እና ስማቸውን በእርግጥ አልነግራችሁም ታቃቸዋላችሁ እና ታናሽ ወንድማቸው አጥር እየዘለለ የሰው ሚስት እየቀማ ባልያውም እየዘረረ በቃ አመፅ አስቸገረ ብመሰክርለት በማልድለት እንቢ ያለ እና ተንበርክክ ያሉ አባትየው ሲነግሩኝ ወንድሜ በዚህ አጥያቱ ሲወል ከሚገባ ቅጣውና ነፍሱን አድንልኝ ብዬ ጸለይኩ እና በእርግጥ ጸሎቴ ተሰማውልኝ እና የሆኖ ጦርነት ውስጥ ወታደሮች መቱት በተባራሪ ጥይት መሰለኝ መቱት እና ተጎዳ ያሰው በጣም ከመጠን በላይ ተጎዳ እና እሳ ያልኩኝ አሉ እና ያ አያችሁ አልጋ ላይ ሲተኛ ለብዙ ጊዜ ሲውል ወደዛ ወደሚያመልከው ወደ ጌታ ንስሐ ገብቶ መጣ እና አሁን የሚያስደንቃችሁ ታላቅ አገልጋይ ሆኗል እና እኔም ሄጄ ከዚህ በሽታ እንድድን ልጸልይልህን አለኝ አልኩት ነው እኔ ማን መሆኔን ስለማታቅ ነው እንድትፈወስ ልጸልይልህ የምትለኝ ብፈወስ ነፍሴ ይጠፋል እግዚአብሔር ለበጎና ነፍሴ ይድን ዘንድ ያደረገው ስለሆነ ተመችቶኛል እንዳትጸልይ እንድድናልኝ በጣም ያስገርም ነው ስለዚህ ልጅየውም አባት ወንድሙም ተስማምተዋል በዚህ ጉዳይ ማለት ነው አንዳንድ ቅጣቶች እያችሁ ለበቀል ይመስላችኋል ጠጋ ብላችሁ ስታጠኑት ፍቅር አለው ውስጡ እና የሚወደውን ልጅ አባት እንደሚቀጣው ነው ስለዚህ ጳውሎስ ይህን ሰው ሰላም አትበሉት እና ከእሱ ጋር እሳት አታውሱት ሰርግ ለቅሶ አትሂዱ እና ማንም ሰው እንዳይተባበረው ሰይጣንም ስጋውን እንዴት እንዳቆሰለው በኢዮብ ላይ ሄዳችሁ ማየት ትችላላችሁ ስለዚህ ቅጥር ተነሳበት በስጋው ጎሰቆል ይሄ እና አይቀጡ ቅጣት ነው የተቀጣው ነገር ግን እነሱ ወንድሞች ያለ እውቀት ነው የቀጡት ጳውሎስ በእውቀት ነው የቀጣው የጳውሎስ እውቀት ነፍሱ ትድን ዘንድ ነው ወንድሞችስ ይበቀሉት ዘንድ ጀመሩ እና ምራፍ ሁለት ሁለተኛ ቆሮንጦስ ምራፍ ሁለት 11 ላይ ከመጠን በላይ ያለ ልክ መጨነቁን ጳውሎስ ሲያውቅ ሌላ ብዕር አንስቶ መጽሐፍ ጀመረ እስካሁን የቀጣችሁት ይበቃዋል ከመጠን በላይ ተጨንቆ ሴጣን ሊጠቀምብን ነው እና አሁን መልክቴን ቀይር ያለኋል ሰዎች ከመጠን በላይ ሲጨነቁ አይደለም ከቤተ ክርስቲያን ወንድሞችም አይደለም ቁጣና መገለል ሲደርስባቸው ራሳቸውን ሊያጠፉ ይችላሉ ምሬትና በቀል ውስጥ ሊገቡ ይችላሉ በዚህ ሰዓት ሴጣን እችም ክፍተት ይጠቀምባታል እግዚአብሔር አይወድህም የተገለጠ ጳውሎስ ነው የገሰጸህ ምእመናን ሁሉ አግልለው እና መረጃ ተገኝቶ ይለዋል ኦ ወገኖች በጣም ከባድ ነው በእውነት ከወንድሞች መቀጣት ስንዴ ብትልክ ለሆዱ ነው ልብስ ብትልክ ለገላው ነው እኮ የተሰበረ ልብና የደቀቀን መንፈስ ማን ይታደገዋል ጳውሎስ ገባው ማለት ነው አሁን ትእዛዛ አወጣለሁ ምን መንፈሳዊ አባታችን ጳውሎስ እኔ ይቅር እንዳልኩት ይቅር በሉት በቃ አንተ ካልከንማ ይቅር ለእግዚአብሔር ብለናሃል ብቻ ብላችሁ እንዳታቆሙ ከዛስ አጽናኑት እስከ መቼ ነው የቀደመው ፍቅር እስኪጸና የቀደመው ህይወቱ እስኪያቆጠቁጥ ነው ኦ ከባድ ነው ታቃላችሁ ይቅር ማለት በጣም ቀላል ነው ጉንጩን ሳም ሳም ታደረገዋለ እግሩን ታጥበዋለ ትከሻ ትጨባበጥና አለቀ ጨረስክ የአምስት ደቂቃ ስራ ነው የቀደመው ፍቅር እስኪጸና ማጽናናት ግን ወገኖች በጣም ከባድ ቤት ሥራ ነው ምናልባት አንድ ዓመት ልፈጅ ይችላል ማጽናናት ስለዚህ ነው ህዝቤን አጽናኑ የሚለው የአንድ ጊዜ የአንድ ቀን ተግባር እንዳልሆነና የሰለጠን አንደበትና ብዙ ትግሥት እንደሚጠይቅ ከዋርያው ጳውሎስ ህይወት ትረዳላችሁ እና ሰውየው ህጉ ወቅሶታል መንፈስ ቅዱስ ወቅሶታል ወገኖች ወቅሰውታል መረጃ ተገኝቶበታል በአንዱ ጉባኤ ይቅርብ ለናሃል በሚባል ብቻ አይነጻሜ ሰው በእርግጥ የኃጢአት ስርት ከመቅጽበት ነው በክርስቶስ ደም ነው ሰው ግን ደካማ ነው እና ህሊናው በመጽናናት እንደሚነፃ ጳውሎስ ሚስጥር ይገልጣል ማለት ነው ማጽናናት በጣም የሚያስገርም ነው አሁን አገራችን ሀገራዊ ስብራን የደረሰብን አገራዊ ፈውስ የምናገኘው በምድን ነው ብዙ የተሰበርኑ በጠበንጃና በቦምብ አይደለም በቃል ነው እና ከቤተ ክርስቲያንና ከቅዱሳን የሚወጣ የሚያጽናና አንደበት ብዙዎችን ሊፈውስ እንደሚችል ዛሬ ልነግራችኋሉ ጳውሎስ ይህንን ገብቶታል ጥቁር አንበሳ ሆስፒታል አንድ ኒሮ ሰርጅን መጥቶ ካሜራማን እየተቀረጸ ሲናገር ሰምቸዋሉ እና ብዙ እጢ ከባድ ቦታ ላይ እጢ ወጥቶባት ኢትዮጵያዊ ነው ግን አሜሪካ ውስጥ የሚሰራ ዶክተር ከሱ ክሩ ጋር መጥቶ ሴትየዋን እጢውን አወጣላት እና ጋዜጠኞች ተሰብስበዋል የመጀመሪያ ነው በኢትዮጵያ ውስጥ ይህን ያክል የወጣውንም ኪሎግራም ይናገር ነበር በጣም የማይቻል ነበር አሁን ግን ተችሏል የእድለኛ ነችች ሴት ሙሉ ለሙሉ ስኬታማ ኦፕሬሽን ያደርኩት እንዲያውም ጋዋን እንዳደረገ ነው ጥያቄ ያደረጉለት ተመልከቷት አሁን ከኦፕሬሽን ሩም ወታለች ወደ መኝታ ክፍሏ እየሄደች ነው እኔ ነገ ወደ አሜሪካ ለበር ነው ከባዱና አስቸጋሪው ውስብስብ እጤው ወቶላታል ከጭንቅላቷ ውስጥ እባጭ ነገሩ ነገር ግን ምሰጋው አለ ሲናገር ለነዚህ ነርሶች ምን እንደሚያደርጉ ስንሳ መርፌ በምን እንደሚወጉ ክኒን እንዴት እንደሚሰጧት ሁሉ ዝርዝር ሰጥቻቸዋሉ አንዱን ግን ባለዋቸው መሰረት ባይሰጧት የሞት አደጋ ይገጥማታል ትልቁ ችግር ወጥቶ ነርሶቹ የሚገባቸውን ካላደረጉ ልትሞት ትችላለች አለ በጣም ገረመኝ የትልቁ ውጤ በእርቅ እና በመህረት እኮ ይፈታል ማጽናናት ስለማንችል እንደ ነርስ በመሀል ላይ የሚሞቱ ብዙዎች አሉ ዛሬ ላካፍላችሁ የምፈልገው ስለ ማጽናናት ስለዚህ ይቅር በሉት ይቅር ብያለው ብላችሁ እንዳታቆሙ አጽናኑት እስከ መቼ ፍቅር እስኪጸና ነዋ ይቅር ብለውኛል ወደውኛል እግዚአብሔር ተቀብሎኛል ብሎ የጸና ፍቅር እስኪኖረው ድረስ አጽናኑት ይሄን ካላደረጋችሁ የሴጣንን ሀሳብ ስታችሁታል ታቃሎ ሴጣን በጣም የሚሰራው ምሽግ የሚቆርፈው ሀሳብ ላይ ነው እነዚህ የቆሰለ ማይንዶ ሀሳብ ውስጥ ሴጣን ምሽግ ስለሚይዝ ያን ምሽግ አፍርሱበት የሴጣንን በምንድን ነው የምናፈርሰው አጽናኑታ ዛሬም አጽናኑት ነገም አጽናኑት እስከ መቼ ፍቅር እስኪጸና ድረስ ይሄ ከባድ መንፈሳዊ ውጊያ ነው ማለት ነው እና ሴጣን ሀሳቡን ስተውት ነበር የሴጣንን ሀሳብ እንዳትስቱት ምንድነ የሴጣን ሀሳብ በዚህ ተቀጣው ኃጢአት በሰራው ሰው ላይ ነፍሱን ሊያጠፋ ነው እናንተም ቂም እየያዛችሁ የወንድማማቾች ጠብ ሊበዛ ነው በመሀል ጣልቃ ግቡ ምን የጦር መሳሪያ ልስጣችሁ የሰጣንን የሚያወድም ምንድነው የጦር መሳሪያ ይቅርታ ነዋ ከይቅርታ የሚበልጠው ልንገራችሁ ማጽናናት ነዋ ከዛ በላይ ያለው ልንገራችሁ ፍቅርን ማጽናት ነዋ ሶስት መሳሪያ አስታጠቃቸው ማለት ዛሬ በቤተሰብም በአገርም በግለሰብም ይሄ የማጽናናትን ነገር ላካፍላችሁ ይፈልጋሉ የሰነፍ ቁጣ ከአሸዋ ይልቅ ጽኑ ነው ይላል ከነከስ አይልቅ ማለት ልክ ከሆነው ሰው ሲበድል እንጋጫለን እንገስጻለን እንዘልፋለን መጽሐፍ ቅዱሳዊ ነው ከገሰጽ እና ከዘለፍ ነው በኋላ ግን ማጽናናት ካልቻል ሴጣን ያን ቤተሰብ ይጠቀምበታል እንደ አሸዋ ከባድ ይሆናል በዚህ ክፍል ምናልባት በህሊናው የሚከሰስ ልክ እነዚህ ወንድም መግቢያ ቀዳዳ ያጣ እና ወዴት ሊሂድ ለሚል ሰው እግዚአብሔር ይላል አይደለም የክርስቶስ ደም ከአቅያት ሁሉ ያነጻል ወገኖች ለአንድ ሰው እግዚአብሔር ሊያጽናናው እንደላከኝ ይመስለኛል በቃሉ ካላመንክ ዛሬ አሁኔን ተውሶ እግዚአብሔር መጣ ማለት ነው በእውነት ብዙ ጊዜ አንድ ዚያው ማነው ኮሪያ ሆስፒታል ውስጥ አንድ ወላድ ገብታ ምጡ ደሟ እየጨመረ ነገሮች ሲወሳሰቡ የምት ሞት መሰላት እና ከመጠን በላይ ከምጡ በላይ ሞት አስፈራት እና ባሏን እኔ የምሞት መሰለኝ ተጨነኩ ሮጦ ሄዶ የመስፍን ጉቱን መዝሙር የከፈተላት በቀላሉ ይሞታል እንደሚል ነው እሱም ከፍቼላት እየዘመረች ልጁ ተወለዳል አሌሉያ አንዳንዴ ቀላል ይመስላችኋል ታላቁን የሴጣን ምሽግ የሚያፈርስ የመጽናናት ቃል ስለሚኖረን እግዚአብሔር የሚያጽናና አምላክ ነው ትዚላችኋል በቀውስና በከባድ ስብራት ወቅት በስውር ማጽናናትን ሁሉ ያደረጋል አዳምና ሔዋን ሴጣን አሳሳታቸው እና በሚገለባበት ሰይፍና በኪሩቤል ከገነት እንዲወጡ አደረገ ከስጦታና ስጦታቸው እግዚአብሔር ጋር ተጣሉ አዳምና ሔዋን ነገር ግን ልክ ሊወጡ ሲሉ እንደ ቃብድ የሰጣቸው በጣም የሚያስገርም ይጦርቃለ ትዚላችኋል አዳም አዳም ሔዋን ኑ አላቸው የቁርበት ልብስ አደረገላቸው አዘጋጀም አለበሳቸውም ይላል ከማጽናናት ጋር እንደላካቸው ያን የቆዳ ኮት ምናልባት ቁምሳጥን ላይ አዳም አጠልጥሎት ወይ ዛፍ ላይ ሊሆን ይችላል ያን ሁሌ የሚናገሯለ የቆዳ ልብስ ልጄ ልኬ ታርጄ ራቁትን እስካለብስ ድረስ እኔ ከአንተ ጋር ነኝ የሚል መልክትን ያለው አዳምና ሔዋን ከፍጹም ልቤ የጠለዋችሁ እኳ አደለም ይው በቀጣችሁም በፊተኛው አዳም ምክንያት ብትወድቅም ሁለተኛው አዳም ይመጣል የዛ ቃብድና ምሳሌ ሆነ ኃጢያት ያላደረገ እንሰሳ ይውል ምልክት ማhatam ላርግልህ ያቺ የቆዳ ልብስ የማጽናናት እኮ ልብስ ነች በእውነት ዝም ብላ እርቃመን የምትشافናት ምሳሌቹ ለአምሮ መልክት አላት ለመንፈሱ መልክት አላት ለሴጣን ድምጽ መልክት አለው በብሊቲዳ ኖህ ማለት መጽናናት ማለት ነው የስሙ ትርጉም አገራዊ ቀውስ አለም አቀፋዊ ቀውስ በጎርፍ ከመምጣቱ በፊት እግዚአብሔር መጽናናት የተመሰለውን ኖህን እግዚአብሔር አዘጋጅ የሚያስገርም ነው ኖህ እነዛ ሰባት ሆነው መርከብ ውስጥ ገቡ ስድስቱ ምን ሊሉ ይችላሉ ኦ የእግዚአብሔር ቁጣ አርባ ቀንና ሌሊት የእግዚአብሔር ቁጣ መቶ ሀያ ቀን ሙሉ በመርከብ ውስጥ ተቀምጠው ምን ሊያስቡ እንደሚችሉ አስቡ አጎት ሞታለች አክስት ሞታለች ብዙ ጓደኞቻቸው አልቀዋል እኮ ከባድ የልብ ስብራት ነው መርከብ ውስጥ ያለው እና እንሰሶቹም ይጨነቃሉ የሰው ልጆችም ይጨነቃሉ የወደፊት ተስፋቸው ሁሉ ይጨልምባቸዋል በዚሁ አውራቂ ሳውሎ ነፋስ ውስጥ ግን የመጽናናት ልጅ የሆነ ኖህን አስቀምጧል ከአፉ የወጣው ቃል አልተጻፈልንም እንጂ መርከብ ውስጥ በየቀኑ የሚነግራቸው ምንድን ነው ሴም ከምና ያፌት አትጨነቁም ለእናንተ ዘር እንዴት ይቀጥላል ብላችሁ ትጨነቁ ይሆናል ቀጣይ የዓለም እጣፍ ምን ሊሆን ይችላል ትሉ ይሆናል እግዚአብሔር ግን በዙፋኑ ላይ ነው አይዟችሁ የሚል ይመስለኛል ኖ ከስሙ አንጻር የሚያጽናና የሚመግብና የጽድቅ ሰባኪ ስለሆነ የእግዚአብሔርን ሐሳብ እየተናገረ እንደ ኑሯቸውን የሚያጣፍጥ ነበር ታቃላችሁ ለዚህ ዓለም እኮ እንደ ኖህ እኛ ቤተ ክርስቲያን ትተክለናል በሰሜን አሁን ጦርነት ነበር ታቃላችሁ ችግር የለም የቆሰለውን በፋሻ ይታከማል የተራቡትም እህል ይገባል የተሰበረውን ልብ ማን ያጽናናል እኔ እናናንተ ነን የመጽናናት ቃል ያለው በቤተ ክርስቲያን ውስጥ እኮ ነው አይደለም ይቅር ማለትና ማጽናናት ስንችል የሀገሪቱ ፍቅር ጸንቶ አገራችን መልህቅ እንደጣለ መርከብ ትሆናለች የተማሩ አንደበት የሚያጽናና ቃል ከቤተ ክርስቲያን ከጠፋ አለም አለቀላት ወገኖች የተባበሩት መንግስታት ይህን ሊያደረግ አይችልም አይደለም ኤንጂዎች ይህን ሊያደረጉ አይችሉም አክቲቪስቶች ይህን ሊያደረጉ አይችሉም የተሰብረውን የህዝባችን የሚጠግን ማን ነው እኔና እናንተ ነው እግዚአብሔር በተጽናናንበት ማጽናናት ሌሎችን እንድናጽናና በእውነት እግዚአብሔር ይርዳን ተዚላቸዋል እዮ ብዙ አውራቂ ሳሉ ነው የደረሰበት እና ልጆቹ በአንድ ቀን የሞቱት በየቀኑ ኮዝ አይደለም በአንድ ቀን ጭጫሉ በየወሩ ቢሞቱ ኳ ጥሩ ነበር ከባድ ነው የልጅ ሞት ከብቶቹ በአንድ ቀን የወደሙት ይባስ ብሎ ጤናውን አጣ የምታውቁት በዚህ ሁሉ ሰማይ ብረት ምድር ናሶናበት መግቢያ ቀዳዳ ሲያጣ እግዚአብሔር የላከለትን ታቃላችሁ ኤሊሁም የሚባል አጽናኝ ንኮለት ሦስቱ ጓደኞች አጽናኝ ይመስላሉ እውቀት የሌላቸው አጽናኞች ዝም ብትሉ ይሻል ነበር በቃል አደቀቃችሁኝ እኮ ከልጆቼ ሞትና ከህመሜ በላይ ያልተማሩ አንድ በታቻችሁ አወደመኝ ዝም በሉ ይላቸው ነበር አይደለም ታቃላችሁ የሰው አንደበት በት ከባ ነው ኃጢአት ብትሰራ እንጂ ጽድቅ ሰርቶ የጠፋ ማን ነው ራስን መርምር ይሉታል ያሳብዱታል ይገርማቸው በምንም አይነት በሀብት ብዛት በእግዚአብሔር ላይ ልብ በትቢት ተናግሯል ይሉታል ኦ የበለጠ ቁስል ኤሊሁም ተነሳ ዝም በሉ አላቸው በእድሜ ብዛት ጥበብ ያለ ይመስለኝ ነበር መንፈስ ቅዱስ በእኔ አድሯልና እዮ ባለው ከኤሊሁም ቀጥሎ እግዚአብሔር ነው የተናገረው ታውቃላችሁ። የሰማይ ቃልና የሚያጽናና ቃል በኤሊሁም ውስጥ ነበር ማለት ነው ሁልጊዜ በከባድ መከራ ውስጥ በስውር አደለም ዘላቂ መጽናናትን የሚያደርግ የዘላለም አምላክ ይባላል። ዛሬ ኤሊሁም አይደለም ያለው ኢየሱስ አለ መንፈስ ቅዱስ አለ ቤተ ክርስቲያን አለች አይደለም ለሀገራችን እንደዛ ልናስብ በእውነት ይገባል እግዚአብሔር ያጽናናል ነው የኔ መልእክት ትዝላችኋል በሎጥ ዘመን ድኝ ከሰማይ መቶ ሰማይና ምድሩን የገለበጠው እና ስሰብክ ስታነቡ ቀላል ይመስላል ፎስፈረስ ነው ከሰማይ ዘነበው ሎጥና የሚኖሩባት ከተማ ገለበጠው እና ሚስቱ የጫው ሆነች በዚህ ከባድ ሰማያዊ መቅሰፍት ውስጥ ሎጥ ምን ውስጥ እንደሚገባዩ ኢቭን ከልጆቹ እኮ ልጅ ወልዶ ጻድቅ ነፍሱ የተጨነቀች ነው የኖረው ከመጠን በላይ ያለ ልክ እንዳይከብድበት እግዚአብሔር ለሎጥ ያደረገለትን ዩ ልበ እግዚአብሔር የሆነ የእግዚአብሔር ወዳጅ አብርሃም ከጎኑ ነበር ተራራ ላይ ይማልድለታል ሲማረክ ይዋጋለታል አየ ነብይና ፓትርያርክ አባት ከጎኑ አስቀምጦለታል ይህ ኮ ለሎጥ ያደረገው ጭርነት እግዚአብሔር የሚያጽናና ወዳጅ አብርሃምን መስጠቱ ነው እና እግዚአብሔር ከአብርሃም የሚበልጥ በዚህ ምድር አለ ኢየሱስ ይባላል አለ ያጽናናናል በእውነት በጦርነት ውስጥ እሱ አለ በአውሎ ነፋስ ውስጥ ኢየሱስ አለ ዮሴፍ ወንድሞች እንደምታውቁት ነው ወንድማቸውን በሀያ ብር ሸጡት የማይገባ ነገር ነው ያደረጉት እና ዮሴፍ አውቋል በቃ ለክፉ አረጋችሁት ተመልከቱ አይዟችሁ አላቸው ምን አይነት የማጽናናት ቃል ነው እናንተ ሳትሆኑ እኮ እግዚአብሔር ነው በእናንተ የላከኝ እናንተ ባትሸጡኝ ኖሮ ይህን ሁሉ ህዝብ ማን ይመግብ ነበር ለክፉ ብታደረጉትም ለበጎ ቀይሎታል እንዲያውም የእግዚአብሔር አገልጋይ ነው ብላችሁ ራሱን ቅበሩ አለበሳቸው አደለም ሶስት መቶ ብር ሰጣቸው ጌሳ ምን ሰጣቸው እና በቤተ መንግስት አጽናናቸው ከዛስ ደስ እያላቸው ወጡ ይላል የሚገርም ነው እንዲያውም እግዚአብሔር ይጎበኛችኋል ያወጣችኋል ማርና ወተት የምታፈስ ምድር ያገባችኋል አይዟችሁ ለእኔም ታስፈልጉኛላችሁ እኛ ለአንተ እናስፈልግሃለን አዎ በምንድን ነው የምታስፈልጉኝ አጥንቴን ተሸክማችሁ በአብርሃም ይስሐቅ ምድር በከነአን እንድትቀቡ ይማሉልኝ። እኛ ለአንተ አስፈላጊ አስፈላጊ ናችሁ የትላንት በደልህ ለዘላለም በደልህ አይደለም ምረቱ ለዘላለም የሆነ አዲስ ስራ ባንተ ይሰራል ዮሴፍን ሸጭ አለው ከዚህ በኋላ እግዚአብሔር ጠልቶኛላት ላትበል ክፉውን ለበጎ ቀይሮ እንደገና አምላክ አለ የአብርሃም አምላክ አትጨነቋላቸው ደስ እያላቸው ከቤተ መንግስት ወጡ ይላል የሚያስገርም አጽናኝ ነው ዮሴፍ በእውነት ነገር ግን የምነግራችሁ ከዮሴፍ የሚበልጥ እዚህ ቤት አለ እርሱ ክርስቶስ እኮ ነው በእውነት ያጽናናናል ስለዚህ አራት መቶ ዓመት ሲደመር አርባ ዓመት 4አራት አመት ዮሴፍን አጥን ተሸከሙት የሚያስገርም ህዝብ ስለ ናቸው እንደ ንስር ኃይላቸው ታደሰ ለካ እግዚአብሔር መንፈሱን አልወሰደብንም ቢቀጣንም አይደለም መንፈሱን አልወሰደብንም ለበጎ ነው ይሄ ሁሉ እግዚአብሔር በእኛ ላይ አሁንም በስራ ላይ ነውን አዎ በቅዱስ ታሪክ ላይ የወንድሞቹ ስም ታሪክ ተጽፏል ትዚላቸዋል ዳዊት ሚስት እኮ አለው አራት ነው አምስት ሚስቶች አሉት በእውነት ግን የኦሪዮን ሚስት ቤልሳቤሄን አያት ሚስቶች እያሉት የተቀባ ንጉስ የአንድ ኬጥያዊ የኦሪዮን ሚስት አያት ሰዎች ነግረውታል ሚስት አለው ባህል አለው እቺ ሴት ባህል አላት ባልየውም የታመነ ወታደር ነው እንዳትነካ ብለውታል። ህጉን ጥሶ የሰው ምስክር ጥሶ ህሊናውን ጥሶ ባህሉን ጥሶ ከቤርሳቤ ጋር ወደቀ እግዚአብሔር አይቀጡ ቀጣው። እና መረጃ ተገኘበት በብሉይ ኪዳን ሰው ገድሏል ኦሪዮንን አመንዝሯል ቤርሳቤህን ነቢዩ ናታን ህጉም ህሊናው መስክሮበታል ማምለጫ የለው ልክ በቆሮንጦስ ላይ እንዳለው ሰው ሆኗል ነገር ግን ናታንን ልኮ ያለው ዳዊት አትሞትም ምር ያለሉ እኔን ማርቀኝ እኔን ማርቀኝ አሁን ቅዱስ መንፈሴን አልወስድብህም መብራቴን አላጠፋብህም አባት ልጁን እንደሚቀጣ እንጂ መብራቴን ከአንተ አልወስድም ኦ ዳዊት አያችሁ ከህይወት መረት ይሻላል ብሎ የዘምረው እኮ እና ቤርሳቤ የመጀመሪያ ልጇ ታመመ ጾመ ጸለየ ሞተ እግዚአብሔር ወሰደው ዳዊትም ቤርሳቤህን አጽናናት ይላል አልተጻፈም የአጽናናት ቃል ቤርሳቤህ እግዚአብሔር እንደገና አምላክ አይዞሽ ልጁ ሞተ ማለት ሁሌ ሞታል ማለት አይደለም በዝሙት ምክንያት ተገኘሽ ማለት ተቆረጥሽ ማለት አይደለም አይዞሽ በርች አላት ታቃላችሁ ንጉሥ ሰለሞንን ወለደች በህጋዊ መንገድ ካገባቸው ከአራት ሚስቶች ውጪ በዝሙት ከተገኘችው ከቤርሳቤ ንጉሥ ሰለሞን ቁጫለ ምረቱ ለዘላለ ነው ማንም ይከሰው እንዲያውም እግዚአብሔር ወድጃዋለው ብሎ ስሙን ይዲድ ያለው ተአምር ነው እኛ ታጥበን ታጥነን ቁጫ እያለን ትን ይሆናል በአእምርህ እኮ ምረቱ ለዘላለም ነው ንጉሥ ሰለሞን በቃልና በውበት እየጨመረ በዓለም ላይ ተመሳሳይ እንዳይኖረው ከሱ በፊትና በኋላ የሚመስለው የሌለ ንጉሥ ዘውድ ጭኖ ብቅ አለ ያ ማለት ምረቱ ብቅ አለ ማለት ነው ቸርነቱ ጸጋው የእግዚአብሔር ፍቅር በሰለሞን ላይ ተገለጠ ሃሌሉያ በዚህ ጉባኤ ልቡ ለተሰበረ እግዚአብሔር ጠልቶኛል ቄሶች እኳ ያውቁም እኔ በጓዳ የሰራው በደሌ ብዙ ነው ለሚል ኢየሱስ ይላል ምህረቴ ብዙ በምረቱ ብዛት አለ ዳዊትን በፂግላግ አማሌቅ መተው አቃጠሉት ከተማውን ሚስትና ልጆቹን ሁሉ ማረኩ ትዝላቸዋል ፂግላግ ማለት የፍልስጤ ምድር ነው ማን ይዳለው ሳኦል ይገለኛል ብሎ ያለ እምነት ነው ሄደው ያልተገረዙት ጋር ከእግዚአብሔር ቃል ኪዳን ውጪ ነው ሄደው ስፍራሃን ያለ ምሪት ለቀ አላለም እግዚአብሔር እነዛ ድንጋ ያነሱ ጓደኞቹ ሊወግሩትም ሲሉ የዳዊት ነፍስ ተጨነቀች ኦ ካህን ኤፋዱን አምጣልኝ የበረሃ ጓደኞቼ እንደ ጌሾ ሊወቅጡኝ ነው ከተማዬ ተቃጥሏል እና ቢጊያ ሚስት ልጆቼ ሁሉ ተማርከዋል ኦ የዘላለም አምላክ አንተ ሳለህ አለው አለሁ አለሁ ዳዊት እኔ ከአንተ ጋር ነኝ ምርኮን ትመልሳለ አንድ ሰው አይጠፋም አለው ዳዊትም ልቡ በረታ ይላል አይደለም ዛሬ ተማረከ የምትል ሰው አለ እግዚአብሔር ይላል አለው ምርኮን የሚያስመልስ ኢየሱስ አለ በትንቢት ላይ ይለዋል አንተ እረኛ ምን ሆነን የምታለቅሰው በጌን አንበሳ በላው ስጋዋን ድብ ደግሞ አጥንቱን ቅርጥፍጥፍ አድርጎ በላው በጌ በትንትኑ አጠፋ አይዞ አታልቅስ አንበሳ ና ድብ ና ስጋውን ተፋ አጥንቱን መልስ ስጋና ጥንት ተገጣጠሙ እችት ትበግ ሰዳሉ ይችላል ይችላል እግዚአብሔር አጥንትን የሚያገጣጥም በህዝቅኤል ላይ እንደተገለጠው ተስፋ የሌለውን አጥንቶች ሰራዊት የሚያደርግ ሉዓላዊ አምላክ አለ ኃጢአትን ማስደቄ ማቅለሌ አደለም ምረቱ ግን ከኃጢአታችን ይበዛል ይኸው እዚህም የተጻፈው ቃል እኮሱ ነው ከኃጢአት ያድናል የኢየሱስ ክርስቶስ ደም ከኃጢአት ያነጻል እውነት ውሸት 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 የክርስቶስ ኢየሱስ ደም ከኃጢአት ያነጻል አንድ ቃል አለች ሁሉ እስኪበሉ አለቅ ሁሉ ለአንተ እኮ ነው ደረጃ ያወጣለች እንጂ ኢየሱስ ደም የማያነፃው ኃጢአት የለም አይደለም ፍልጊናችን የሚያነፃ ኃጢአታችን ሁሉ የሚያነፃ የእግዚአብሔር ልጅ ኢየሱስ አለ አለ ይገርመኛል እኔ የእግዚአብሔር ቃል በእውነት ጴጥሮስ አንድ ኮመንታሪ ሳነብ ሁልጊዜ ጠዋት ጠዋት ዶሮ ሲጮ ሁሌ ያለቅሳል የሚል ለምን የሚያስታውሱት ነገሮች አሉ ረገመው ካደው ሶስት ጊዜ ኢየሱስም አየው እና ስቅስቅ ብሎ አለቀሰ እና በማርቆስ ወንጌል ላይ ምዕራፍ 17 ቁጥር 7 ኢየሱስም ሴቶች ሽቶ ሊቀቡት ሄዱ አስከሬ ኑን ድንጋው ተንከባሎ ነበር መልአክም የሚያበራ መልአክ ቆሟል ሙታንን በህት መካከል ለምን ትፈልጉታላችሁ ከዚህ በፊት እንዳላችሁ ተነስቷል እና ሄዳችሁ ለወንድሞቹ ኢየሱስ ተነስተል በሉ አላቸው እነ ማርያምም ይሄን የምስራች ለምናገር ሲሮጡ መልአኩ ኑኑ አላቸው ምንድን ያልኳችሁ ኢየሱስ ተነስተዋል አደል ያልከን አዎ አንድ ነገር ይቀራል ለጴጥሮስ በሉት ሄዳችሁ አንብቡ ለዮሐንስ አይልም ለጴጥሮስም ኢየሱስ ተነስቷል በሉት ሴቶቹ እየሮጡ በር ከፍተው ገቡ ኢየሱስ እኮ ተነስተዋል መልአክ የሚያበራቅ ምን አለሽ አለሽ አረጉድ ነው ያለው ምንድን ያለው ለጴጥሮስ ኢየሱስ ተነስቷል በል ምን ማለት ነው ብትክደኝም ወድሃለሁ ይው ስምን ነው የምጠራው በልቤ አለ ዮሴፍ ተነስቼ ይልሃለሁ አይዞን እንዲ አንተ ኳ አደለሁ ረገምከኝ ካድከኝ እስከ ሞት ከአንተ ጋ ሆን ብለሽ እኔ ግን አለሁ ዮሴፍ ጴጥሮስ እወድሃለሁ እንዲያውም ተገለጠለት ትዝላቸዋል የዮና ልጅ ስሞን ሆይ ያው አባትህንም አንተንም አቃለሁ ከነዚህ ይልቅ ተወደኛለህ እኔ እኔ ተወደኛለ ምባል ነኝ አዎ ተወደኛለህን ጠብቅ እኔን አዎ አንተ ገልገሎቼን ጠብቅ እኔን አንተን ነው ጴጥሮስ እንዲያው የመንግስት ተሰማይ ቁልፍ ይሰጣሉ አለት በአለቱ ላይ ቤተክርስቲያን መሰረት አሉ የሚገርም ነው ትንሽ ቆይቶ ደግሞ ይገለጥለታል ስምን ጴጥሮስ የሚበላ አለ ከኔ እንጀራ ትለምና አለ ሲያጽናናው ተመልከቱ የሚገርም ነው እንደ ሌሎች እኮ ተዘቅዝቆ ነው የተሰቀለው ጴጥሮስ ምኑ ማረከው ብትሉ አየ ማጽናናቱ ይቅር ማለቱ ሳያንስ ያጽናናዋል እግር በእግር እየተከተለ አደለም ለጴጥሮስ የሰራ ኢየሱስ አሁንም አለ አለ በየቤታችን የሚያጽናና ነሱ ነው በእውነት ትዝላቸዋል እንደማይጣ የጠፋው ልጅ ታሪክ ከሩቅ አዩ አባቱ ሮጠ አንገቱ ላይ ተጠመጠመ ሳመውም ብቻ አይደለም ኦ ልብስ አምጡ ቀለበት አምጡ ግብዣ አምጡ ማጽናናት እኮ ነው ለበደለው ገንዘቡን ከአመንዘራ ጋር ለጨረሰው እና አሳማ ስጋ ለመብላት የተመኘው እንደ ታላቅ ወንድሙ አላኮረፈም ሮጠ ይላል አባትየው ንሳ እስኪገባም አልጠበቀውም አንገቱን አቀፈው ይላል ተአምር የክርስቶስ ፍቅር ለዘላለም ነው በእውነት ሐናንያም ጳውሎስ ላከው እነ ስጢፋኖስን እንደ ጌሾ ቀጥቅጦ የገደለ ኮ ነው ሐናንያም በኢየሱስ ተልኮ ወደ ሳኦል ቤት ገባ ሶስት ቀን አልበላም አልጠጣም ወንድሜ ጳውሎስ ወንድሜ ጳውሎስ እኔ አንተ በደማስቆ የተገለጠል ጌታ ታላቅ ስራ በአንተ ይሰራል የተከበርክ ቃነ የእግዚአብሔር የጦር ቃነ ወደ አህዛብ እና ቋንቋቸው ወደማይታወቅ ይልክሃል እኔን ይልከኛል አንተን ሳኦል ብዙ ሰው ኩገድ እያለሁ አሳድጅ አለው ኢየሱስ ምሮሃል የእግዚአብሔር እንደ ሰው አይደለም በአንተ በማትረባ ከኃጢአተኞች ቁንጮ ነኝ በምትል እግዚአብሔር ታላቅ ስራ ይሰራል ጸጋው ይገን ዘንድ ምረቱ ይታወቅ ዘንድ ጳውሎስ ከኃጢአተኞች ዋና በመሆን በእኔ ይላል በእውነት በጣም የሚያስገርም ዛሬ እግዚአብሔር ይላል በዚህ ጉባኤ ላላችሁ በእውነት እንደ ቆሮንጦሱ ወንድም ተስፋ የቆረጠ ሰው አለ በዚህ ጉባኤ ኃጢአት ተገኝቶብኛል የእግዚአብሔር ሰዎችና ቤተክርስቲያንን በድ እያለው ለምትሉ አለ እግዚአብሔር ይላል ምረቴ ለዘላለም ነው ቤቴ ሰፊ ጸጋይ ብዙ ነው እኮ ነው የሚለው እንደ አዳምና እንደ ሔዋን ምርኮዬ ተቀማው ተባረርኩ እና ሰማያዘነብኝ በበደል አሉ ከዚህ ከቁርበት ልብስ የሚበልጥ የክርስቶስ ጸጋ አለ አሁንም አለ ወገኖች እንደ ኖህ ልጆች የወደፊት ተስፋችን የጨለማለ ያለፈው ታሪካችን ስለ ወደፊት አለን አየ ከኖህ የሚበልጥ የሚያጽናና የእግዚአብሔር ልጅ አለ በእውነት ለአንድ ሰው ኢየሱስ የራራ ይመስለኛል እንደ ሎጥ ተቃጠለብኝ የጨዋምድ ሆነብኝ ሁሉ ወደመብኝ የምትላለ? ከዚህ በኋላ ምንም ብጥርና ብተጋ እንኳ ላስተካከለው አልችልም የምትላለ ክፉን ለበጎ የሚቀይር የእግዚአብሔር ልጅ አለ ኢቭን እንደ ዮሴፍ ወንድሞች ቢሆኑ ለምትጸጸቱ እግዚአብሔር ዛሬ መልእክት ያመጣል እንደ ዳዊት መረጃ ተገኘብኝ ደም ተገኘብኝ ዝሙት ተገኘብኝ ነቢያት መሰከሩብኝ ከዚህ በኋላ ቅባት አይቀጥልም አገልግሎት ይቆማል የምትላለ ምረቱ ለዘላለም ወገኖች እንደ ጴጥሮስ ዶሮ እያየ ሁሌ የምትጮህ ያቼ የወደክባት ቤት ስታልፍ ሁሌ ትዝ የምትልህ አልለም በየቀኑ የምትጸጸት አለ ጸጸት በኢየሱስ ደም ተቀደደ ዛ እስኪ ምረቱ ለዘላለም ነው በሉ አሜን እንጸልያለን